حرام بيريديو زتنا سمنة تبصبات يوتيوب شانالة تشنن سبسكرايب بمادرك يقلع قلون تين استقلنا عدماجوج كهرام بيريديو زتنا سمنة تبصبات يساعتون زينا نسمة شوالن باقدميام وانا وانا وچون يا ارتراس راويت كاولك ايت لقو سلامة وطاتو منجست يا ميدروك انفستمنت جروب يورك موت ات سرافك ادن دي قارت سلامة تيكو والدها كتمانج امرو باقو بونا بقلامات اكتموش يا انترنت عقل قلوت سلامة قارتو كوج ፓኪስታን በሀገሪቱ ውስጥ የመጀመሪያውን የዝንጀሮ ቫይረስ በሽታ ሰላም አግኝቷ ነዚህንና ሌሎች የሀገር ውስጥና የውጪ ተመረረጡ ዜናዎችን ይዘንላችኋል አይና ለማባይነህ ዜናዎቹን አስደምጣችኋለሁ አብራችሁን ቆዩ የኤርትራ ሰራዊት ከወልቃይት ለቆ መውጣቱ ተገለጸ። ከህወሓት ጋር በተደረገው ጦርነት በወልቃይት አካባቢ ተሰማርቶ የነበረው ከፍተኛ ቁጥር ያለው የኤርትራ ሰራዊት በወልቃይት ወቅታዊ ሁኔታ ላይ ያነጋገርናቸው የወልቃይት አማራ ማንነት አንጋፋ ታጋዮች ለሐራም በሬዲዮ 98.7 ተናግረዋል። ከሐራም በሬዲዮ 98.7 ጋር በስልክ ቆይታ ያደረጉት የወልቃይት የአማራ ማንነት አንጋፋ ታጋዮች አቶ ካሳውን ሲሳይና አቶ ተሰማ ረታ የአካባቢው ማህበረሰብ ከኤርትራ ሰራዊት ጋር መልካም መግባባት እንደነበረውና የወልቃይት አማራ ማንነት ትግልን ሲደግፉ እንደነበር አስታውቀዋል። በአካባቢው ተሰማርቶ የነበረው የኤርትራ ሰራዊት ከመንግስት በመጣት እዛዝ ከአካባቢው ለቀው እንዲወጡ ስለመደረጋቸውና ወደ ድንበራቸው መመለሳቸውን ለማወቅ ተችሏል ተብሏል። ሐራም በሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። መንግስት የሜድሮክ ኢንቨስትመንት ግሩፕ የወርቅ ማውጣት ስራ ፍቃድ እንዲያቋርጥ ተጠየቀ። Human Rights Watch በለገደንቢ የወርቅ ማውጣት ስራ በማከናወን ላይ የሚገኘው የሜድሮክ ኢንቨስትመንት ግሩፕ የወርቅ ምርቱ በዋነኝነት ከለገደንቢ የሆነው የስዊሱ የማጣሪያ ኩባንያ አርጎር ሄሮስ በተለያዩ መገናኛ ብዙሃን የሚቀርቡ በማህበረሰቡ የሚደርሱ ጉዳቶች ላይ የሚያጠነጥኑ ዘገባዎችን ችላ ማለታቸውን ባወጣው መግለጫ ኮንኗል። ኩባንያዎቹ ውጤታማ የሆነ ብክለት የሚቀንስ እርምጃ እስኪወስዱ ድረስ መንግስት ፍቃዳቸውን እንዲያቋርጥ ጠይቋል። ለበርካታ ዓመታት በለገደንቢ የሚካሄደው የወርቅ ማምረት ስራ በአካባቢው ማህበረሰብ ዘንድ ከፍተኛ የሆነ የጤና ጉዳት ያስከተለ መሆኑን የተለያዩ መገናኛ ብዙሃን መዘገባቸውን መግለጫው አውስቷል። የለገደንቢ የወርቅ ማምረት ስራ በወቅቱ የነበረውን ተቃውሞ ተከትሎ በግንቦት ወር 2010 ዓመተ ምህረት እንዲቋረጥ መደረጉን ያወሳው የሂዩማን ራይትስ ዎች መግለጫ ዋነኛው ምክንያት ደግሞ በወርቅ ምርቱ ወቅት የሚደርሰው ብክለት ለአካባቢው ማህበረሰብ አስጊ ያለመሆኑ እስኪረጋገጥ በሚል እንደነበር አመላክቷል። ሜድሮክ በለገደንቢ በድጋሚ ማምረት ስራ ከኢትዮጵያ መንግስት አግኝቶ እየሰራ መሆኑን የጠቆመው መግለጫው ነገር ግን ብክለት ለመቀነስ ምን አይነት እርምጃ እንደሚወስድ የተገለጸ ነገር አለመኖሩን አስታውቋል። ሂዩማን ራይትስ ዎች ባደረገው ጥናት ከሁለት ዓመት በፊት እንደገና ወርቅ ማምረት የጀመረው ኩባንያው ብክለቱን ለመቀነስ ምንም አይነት ስራ አልሰራም ያለ ሲሆን ምንም አይነት ማሻሻያ እርምጃ ሳይወስድ መንግስት ለኩባንያው ስራ እንዲጀምር መፍቀዱ የህፃናትና የጎልማሶችን ጤንነት የማስጠበቅ መብትን የጣሰ ነው ሲል ገልጿል። ሐራም በሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። ወልዲያ ከተማን ጨምሮ በቆቦና በአላማጣ ከተሞች የኢንተርኔት አገልግሎት መቋረጡን ነዋሪዎች ገለጹ። ወልዲያ ከተማን ጨምሮ በቆቦና በአላማጣ ከተሞች የኢንተርኔት አገልግሎት ሙሉ በሙሉ መቋረጡን ነዋሪዎች ተናግረዋል። ወቅቱ የዲጂታል እንደመሆኑ ወቅታዊ መረጃዎችን ለማግኘት ኢንተርኔት በእጅጉ አስፈላጊ ነው ያሉት ነዋሪዎቹ አሁን ግን ምንም አይነት የኢንተርኔት አገልግሎት ማግኘት ባለመቻላቸው መቸገራቸውን አስረድተዋል። በተመሳሳይ የቆቦና የወልዲያ ከተማ ነዋሪዎች የኢንተርኔት አገልግሎት በመቋረጡ በኢንተርኔት ታግዘው ስራዎችን ለማከናወን እንደተቸገሩ የገለጹ ሲሆን አገልግሎቱ የተቋረጠው ከደህንነት ጋር ተያይዞ ሊሆን እንደሚችል የወልዲያ ከተማ ከንቲባ አቶ ዱባል አብራራ ተናግረዋል። በሌላ በኩል ከሁለት ሳምንታት በላይ ያስቆጠረው የኢንተርኔት በይነመረብ አገልግሎት መቋረጥ በትምህርታቸው ላይ ጫና እየፈጠረባቸው መሆኑን የወልዲያ ዩኒቨርሲቲ ተማሪዎች ተናግረዋል። የተለያዩ መረጃዎችን በብዛት የሚያገኙት ከኢንተርኔት መሆኑን የተናገሩት ተማሪዎቹ አሁን ግን አገልግሎቱ ሙሉ በሙሉ በመቋረጡ ከመምህራን የሚሰጣቸውን ትምህርትም ሆነ በግላቸው የሚፈልጉትን ወቅታዊ መረጃ ለማግኘት መቸገራቸውን ገልጸዋል። ምንም እንኳን ከየካቲት ወር ጀምሮ በመላ ሀገሪቱ የኢንተርኔት አገልግሎት የተቋረጠ ቢሆንም VPN እና ፒስፎን በተባሉ መተግበሪያዎች በመታገዝ የተለያዩ መረጃዎችን ሲጠቀሙ እንደቆዩ ተማሪዎቹ ቢገልጹም ካለፉት ሁለት ሳምንታት ጀምሮ ግን አገልግሎቱ ሙሉ በሙሉ መቋረጡን ተናግረዋል። በጉዳዩ ላይ ከኢትዮ ቴሌኮም ማብራሪያ ለማግኘት ሙከራ ቢደረግም ምላሽ ማግኘት አለመቻሉን ከንቲባው ገልጸዋል።
ሃራምቢ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። በአዲሱ አዳማ ፈጣን መንገድ ዳርቻ ላይ የተተከለውን የብረት አጥር ዝርፊያ ለማስቀረት በኮንክሪት ሊተካ መሆኑ ተገለጸ። በአዲሱ አዳማ ፈጣን መንገድ ዳርና ዳር የተተከለውን የብረት አጥር ዝርፊያ ለማስቀረት የተተከሉትን የብረት አጥሮች በኮንክሪትና በተቀቀሉ እንጨቶች ለመቀየር መገደዱን የክፍያ መንገዶች ኢንተርፕራይዝ አስታወቀ። በመንገዶቹ ዙሪያ የተተከሉትን ብረቶች ሊሰረቁ በማይችሉ አጥሮች ለመተካት ኢንተርፕራይዙ ጥናት ማድረጉንና በዚህ መሰረት የእቃ ግዢ የፈጸመ መሆኑን አስታውቋል። ለስርቆት የተዳረጉትን ብረቶች በእንጨትና በኮንክሪት ለመቀየር በ100 ሚሊዮኖች የሚቆጠር ገንዘብ እንደሚያስፈልግም የኢንተርፕራይዙ ዋና ስራ አስኪያጅ አቶ ሙስጠፋ አባሰመል ገልጸዋል። የአዲስ አበባ አዳማና የሞጆ ሐዋሳ ፈጣን መንገዶችን ያስተዳደረ የሚገኘው ኢንተርፕራይዙ በአመት 4.5 ሚሊዮን ብር በማውጣት የመንገድ ላይ አጥሮችንና ሌሎች ንብረቶችን ጥበቃ የሚያደርጉ 46 የጥበቃ ማህበራት ያደረጀ ሲሆን ስራ ላይ ከነበሩ ማህበራት ውስጥ ከዚሁ የመንገድ ላይ አጥር ስርቆት በተገናኘ 14 ያህሉን ከስራ ማሰናበቱን ዋና ስራ አስኪያጁ ተናግረዋል። በተመሳሳይ በፈጣን መንገዶቹ ላይ የፌደራል ፖሊስና የኦሮሚያ ፖሊስ እንዲሁም ከድሬዳዋ ወደ ደወሌ የሚዘልቀውን መንገድ ጥበቃ የሚያደርጉ የሶማሌ ክልል ፖሊሶች መመደባቸውንም ዋና ስራ አስኪያጁ አብራርተዋል። ሃራምቢ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። መስሪያ ቤቶች የመንግስትን በጀት በእቅድ ለተያዘላቸው አላማ ብቻ በቁጠባ እንዲጠቀሙ የገንዘብ ሚኒስቴር አሳሰበ። በገንዘብ ሚኒስቴር የበጀት ሰሚ መርሃ ግብር ላይ የውጭ ጉዳይን ጨምሮ የሶስት ሚኒስቴር መስሪያ ቤቶችና ተጠሪ ተቋሞቻቸው ኃላፊዎች ስለ በጀት እቅዶቻቸው መነጋገራቸውን አሳውቀዋል። መስሪያ ቤቶች የሀገሪቱን ሀብትና የመንግስትን በጀት በእቅድ ለተያዘላቸው አላማ ብቻ በቁጠባ እንዲጠቀሙ በገንዘብ ሚኒስቴር ኃላፊዎች አቅጣጫ እንደተቀመጠላቸው ሚኒስትሩ ካወጣው መረጃ መረዳት ተችሏል። መንግስት ለ2015 በጀት ዓመት ከ786 ቢሊዮን ብር በላይ አጽድቆ አመቱን እየገፋ ሲሆን አመቱ ሲጀመር አጽድቆት በነበረው በጀት ብቻ ያለ ተጨማሪ በጀት እየሰራ ነው ተብሏል። የበጀት አመቱ ሊጠናቀቅ ከሁለት ወራት ያነሰ ጊዜ ቢቀርም እስካሁን ድረስ ግን የገንዘብ ሚኒስቴር የህዝብ ተወካዮች ምክር ቤትን ተጨማሪ በጀት እንዲያጸድቅለት ጥያቄ አለማቅረቡን አሳውቋል። ባለፉት አመታት በነበረው አሰራር መሰረት መንግስት የተጨማሪ በጀት ጥያቄ በአመቱ አጋማሽ ወይም መጨረሻ አካባቢ ያቀርብ የነበረ ሲሆን በሰሜን ኢትዮጵያ ተከስቶ በነበረው ጦርነት ጫና ምክንያት መንግስት ባለፈው አመት አጋማሽ 122 ቢሊዮን ብር ተጨማሪ በጀት አጽድቆ እንደነበር ይታወሳል። ይህም ካለፈው በጀት አመት መጀመሪያ ላይ ጸድቆ ከነበረው 562 ቢሊዮን ብር በጀት ከ20% በላይ ነበር ተብሏል። ለህዝብ ተወካዮች ምክር ቤት በቀጥታ ተጠሪ የሆኑ እንደ ምርጫ ቦርድ አይነት የዴሞክራሲ ተቋማትን እንዲሁም ራሱ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የቀጣይ አመት የበጀት እቅዳቸውን ለምክር ቤቱ የማቅረብ ሂደት መጀመሩም ተገልጿል። ሃራምቢ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ። አድማጮች ከሃራምቢ ሬዲዮ 98.7 ለሰዓቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው ዜናዎችን አልፋለን። የሱዳን ጦርና የፈጥኖ ደራሽ ኃይሉ ምንም አይነት የድርድር ፍላጎት አለማሳየታቸውን የተባበሩት መንግስታት ድርጅት ገለጸ። በአሜሪካና ሳውዲ አረቢያ አደራዳሪነት የተደረሰው የተኩስ አቁም ስምምነት በተወሰነ መልኩ እየተተገበረ ቢሆንም ተፋላሚዎቹ በንግግር ጦርነቱን ለማቆም ፍላጎት የላቸውም ሲሉ በድርጅቱ የሱዳን ልዩ መልእክተኛ ቮልከር ፐርትስ ገልጸዋል። ልዩ መልእክተኛው በጸጥታው ምክር ቤት ስብሰባ ላይ ከፖርት ሱዳን በቪዲዮ የተሳተፉ ሲሆን የሱዳን ተፋላሚ ጀነራሎች በየበኩላቸው ድል እንደሚቀናቸው ጽኑ አቋም መያዛቸው ለድርድር ቦታ እንዳይሰጡ እንዳደረጋቸው ተናግረዋል። ይህም የተሳሳተ ስሌት ነው ያሉት ልዩ መልእክተኛው ከትናንት ጀምሮ ለ72 ሰዓት የተደረሰው የተኩስ ማቆም ስምምነትም በአንዳንድ አካባቢዎች እየተጣሰ እንደሚገኝ መረጃዎች ደርሰውናል ብለዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሱዳንን ግጭት ልብ ሰባሪ ነው ያሉ ሲሆን የስልጣን ሽሚያ ትግሉ ካርቱም ለአመታት ስቃይ ውስጥ የሚከታት ስለመሆኑም አብራርተዋል። የመንግስታቱ ድርጅት በጦርነቱ ምክንያት በካርቱም የሚገኙ ሰራተኞቹንና ቤተሰቦቻቸውን ወደ ፖርት ሱዳን ያዛወሩ ሲሆን ጊዜያዊ ቢሮ በመክፈት ስራውንም በዛው ቦታ ለመቀጠል ማሰቡም ተገልጿል። ከ12 ቀናት በፊት በሱዳን ጦርና በአርኤስኤፍ መካከል የተጀመረው ጦርነትም ሚሊዮኖችን የከፋ ችግር ውስጥ ሊጥል እንደሚችል የገለጸው የመንግስታቱ ድርጅት ተፋላሚዎቹ ጀነራሎች ሰላማዊ ትግልን ምርጫቸው እንዲያደርጉም አሳስቧል። በከፍተኛ ወንጀል የሚጠረጠሩ የቀድሞ የሱዳን ፖለቲከኞች ከእስር እያመለጡ እንደሆነ ተነገረ። ሃራምቢ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ።
በከፍተኛ የሰብአዊ መብት ጥሰትና ጅምላ ግድያ የሚጠረጠሩ የቀድሞ የሱዳን ፖለቲከኞች ከእስር ያመለጡ እንደሆነ ተነግሯል። በኦማር አልበሽር አስተዳደር በተለያዩ ከፍተኛ የስልጣን እርከኖች ያገለገሉትና ለዓለም አቀፉ ፍርድ ቤት ተላልፈው እንደሚሰጡ ሲጠበቁ የነበሩት አህመድ ሃሩን ከእስር ማምለጣቸው ተሰምቷል። ግለሰቡ ከእስር ቤት ማምለጣቸውን እንዲሁም እርሳቸው ብቻ ሳይሆን ሌሎች ከፍተኛ የቀድሞ ባለስልጣናት አብራቸው ከማረሚያ ቤት እንዳመለጡ በአንድ የቴሌቪዥን ጣቢያ ቀርበው ተናግረዋል ሲል ቢቢሲ አስነብቧል። በዚህ ሳምንት መጀመሪያ በርካታ በሱዳን የሚገኙ እስር ቤቶች ተሰብረው እስረኞች ሲያመልጡ የነበረ ሲሆን ከነዚህ እስር ቤቶች መካከል ኦማር አልበሽር ታስረውበት የነበረው ኮበር ማረሚያ ቤት አንዱ መሆኑ ተገልጿል። የቀድሞ ከፍተኛ ባለስልጣን አህመድ ሃሩን በሱዳን ጣይባ ቲቪ በተላለፈ ስርጭት እንዳረጋገጡት እርሳቸውና አብራቸው ታስረው የነበሩ ግለሰቦች እስር ቤቱ ለቀው ወጥተዋል ተብሏል። ለጊዜው አመልጠናል የፍርድ ሂደቱ መቀጠል ሲችልና سنፈልግ ለመምጣት ፍቃደኛ ነን ብለዋል አህመድ ሃሩን። እርሳቸውን ጨምሮ አምስት ከፍተኛ የቀድሞ የሱዳን ባለስልጣናት በአለም አቀፉ ፍርድ ቤት የሚፈለጉ ሲሆን ባለስልጣናቱ በዘርፍጅት በጅምላ ግድያ በጦር ወንጀል ባስከድዶ መድፈርና ዳርፋር ላይ በተፈጸሙ አሰቃቂ ግድያዎች ተጠርጥረው እስር ላይ የነበሩ ናቸው ተብሏል። በተያዘ ዜና የቀድሞ የሱዳኑ ፕሬዝዳንት ኦማር አልበሽር በአሁኑ ወቅት በኦምዱሩማን በሚገኘው ወታደራዊ የህክምና ማዕከል ውስጥ በህክምና ላይ እንደሚገኙ ቤተሰቦቻቸው ለአልጀዚራ መናገራቸው ተገልጿል። ሃራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን። ስዊድን የተኮሰችው ሮኬት ድንበሯን አልፎ መግባቱ የኖርዌይን መንግስት አስቆጥቷል። የስዊድን ስፔስ ኮርፕ SSC ከኢስራንጄት ስፔስ ማዕከል የተኮሰው ሮኬት 15 ኪሎ ሜትር ኖርዌይ ውስጥ ከተጓዘ በኋላ ተበላሽቶ መከስከሱ ተገልጿል። በሙከራው ሮኬቱ 250 ኪሎ ሜትር በመጓዝ የመሬት ስበት 0 በሆነበት ርቀት ላይ ደርሶ ነበር ተብሏል። የSSC ሐላፊ ፊሊፕ ኦልሰን ዩኬቱ 1000 ሜትር ከፍታ ባለው ተራራማ ቦታ ማረፉን ገልጸዋል። ሐላፊው እንዲህ አይነት ችግር ሊያጋጥም ይችላል ያሉ ሲሆን ሁነቱን ለስዊድንና ለኖርዌይ መንግስት ማሳወቃቸውን ተናግረዋል። SSC ሮኬቱ ለምን በተሳሳተ አቅጣጫ እንደሄደ ለማወቅ ምርመራ ተጀምሯል ያለ ሲሆን የኖርዌይ የውጭ ጉዳይ ቃል አቀባይ በኖርዌይ ድንበር በኩል የሚደረጉ እውቅና የሌላቸው እንቅስቃሴዎችን በጥብቅ እንደሚከታተሏቸውም ገልጸዋል። የድንበር ጥሰት ሲያጋጥም ኃላፊነት ያለባቸው የኖርዌይ የውጭ ጉዳይን ጨምሮ ለሚመለከታቸው አካላት ማሳወቅ እንዳለባቸው ገልጾ በጉዳዩ ላይ ከስዊድን ባለስልጣናት በይፋ የተነገረኝ ነገር የለም ማለቱን ሮይተርስ ዘግቧል። ሃራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን። ፓኪስታን በሀገሪቱ ውስጥ የመጀመሪያውን የዝንጀሮ ቫይረስ በሽታ ማግኘቷን አስታወቀች። ፓኪስታን በሀገሪቱ ውስጥ የመጀመሪያውን የዝንጀሮ ቫይረስ በሽታ ማግኘቷን ያስታወቀች ሲሆን የጤና ጥበቃ ሚኒስቴርም በሽታው እንዳይዛመት አሳስቧል። በዋና ከተማው ኢስላማባድ በሚገኘው የብሔራዊ የጤና አገልግሎት አንድ ጎልማሳ ታካሚ ላይ ቫይረሱ መገኘቱን የሚኒስቴሩ ቃል አቀባይ በሰጡት መግለጫ አረጋግጠዋል። መግለጫው ስለ ታካሚው ተጨማሪ ዝርዝር መረጃ ባይሰጥም እንደ ፓኪስታን የጤና ጥበቃ ሚኒስቴር ምንጭ ገለጻ ከሆነ ቫይረሱን ከሳውዲ አረቢያ የተባረረው ወደ ፓኪስታን መምጣቱን አስታውቋል። የሚኒስቴሩ የድንበርና ጤና አገልግሎት ክፍል ጉዳዩን በቅርበት እየተከታተለ እንደሚገኝ ተገለጸ ሲሆን በመላ ሀገሪቱ የሚገኙ የአየር ማረፊያ ባለስልጣናትም ቫይረሱን ለመከላከል መመሪያዎችን በጥብቅ እንዲተገብሩ አቅጣጫ ተሰጥቷቸዋልም ተብሏል። ሃራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን። አድማጮች ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። በሰላም ዋሉ።